የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለሁለት ወራት በአምስት የአዲስ አበባ ከተማ ክፍለ ከተሞች 25 ቦታዎች ላይ ከነዋሪው በተገኘ የስልክ ጥቆማ በአካል በመገኘትና የመስክ ምልከታ አስተማማኝ የመረጃ ግብዓት ላይ የተመሰረተ ባለው ግኝት በብዙ የከተማው አካባቢዎችና ሰፋፊ መሬቶችን ኢላማ ያደረገ በተቀናጀ ሁኔታ የተፈጸመ የመሬትም የቤትም ወረራ ተፈጽሟል ብሏል። የፓርቲው የድርጅት ጉዳይ ተጠሪ አቶ ዋሲሁን ተስፋዬ በተጠባጭ እንዳረጋገጠው ታይቶ በማይታወቅ መጠንና ስፋት ግልጽ የሆነ የመሬት ወረራና ህገወጥ የጋራ መኖሪያ ቤቶች እደላ ተደርጓል። የከተማ አስተዳደሩ እያየና እየሰማ በህገወጥና በተደራጀ መልኩ በወረራ የተያዙ ቦታዎች በፍጥነት ካርታና ፕላን ተሰርቶላቸው ለሶስተኛ ወገን በሽያጭ ሲተላለፉ በማህበርና በግል ለማምረቻና ለግል አገልግሎቶች እንዲውሉ ተደርገዋል። በምንም መስፈርት የቤት ተጠቃሚ መሆን የማይገባቸው ግለሰቦችና ቡድኖች ቤትም መሬትም ሲወስዱ እንደታየ ጥናቱ አረጋግጧል። የካርታ ማስረጃዎችን እንዲሁም የግምት የካርታ ስፋት ምልከታዎችን አስቀምጠናል ያለው ፓርቲው አጠቃላይ በአምስቱ ክፍለ ከተሞች በህገወጥ መልኩ ተይዟል ያለውን የመሬት ሽፋንም ዘርዝሯል። በንፋስ ስልክ ላፍቶ ክፍለ ከተማ 96800 ካሬ ሜትር፣ የካ ክፍለ ከተማ ላይ 58000 ካሬ ሜትር፣ ቦሌ ክፍለ ከተማ 15000 ካሬ ሜትር፣ ኮልፌ ቀራኒዮ 21100 ካሬ ሜትር፣ ባቃቂ ቃሊቲ 22500 ካሬ ሜትር፣ በድምሩ 213900 ካሬ ሜትር ወረራ ተይዟል። የጋራ መኖሪያ ቤቶችን ለመረከብ በህጋዊ መንገድ ተመዝግበው ከ15 አመታት በላይ የቆጠቡ ነዋሪዎች ይያሉ በዚህ መርሃ ግብር ላልተመዘገቡና ቁጠባ ላልፈጸሙ ሰዎች ቤቶቹ መተላለፋቸውን በተጨባጭ አረጋግጫለሁ በማለትም ኢዜማ አስተውቋል። ፍትሃዊ ህጎችንና መመሪያዎችን በማውጣትና ህጋዊ ባልሆኑ መንገዶች ህጎችንና ደንቦችን በማሻሻል ለካቢኔው እና ለከንቲባው ለራሱ በመመሪያ ቤቶችን እንዲያድል እድል የሰጠ መመሪያ በ2011 የወጣ መመሪያ አለ። ከንቲባውም ሆነ ካቢኔዎቹ ቤቶችን እንደፈለጉ እንዲያድሉ ምክንያት ሆኗል። በተለይ አሁን ስልጣን ላይ ያለው ከተማ አስተዳደር በየካቲት 27 ቀን 2011 ዓ.ም ተመረጠ 95129 የጋራ መኖሪያ ቤቶችን እደላ አጣ ማውጣቱ የሚታወስ ነው። የዛሬ አመት ላይ አጣ የወጣላቸው እድለኞችም በህጉ መሰረት በፍጥነት በማስተላለፍ ባለቤት እንደሚያድርጓቸው ሙሉ ቃል የተገባ ቢሆንም ውስጥ ለውስጥ ለራሳቸው አባላትና ለሹማምንቶች ለማይታወቁ ግለሰቦችም ቤቶች ታድለው መሆኑን አረጋግጠናል። ለዚህ ማሳያ ያሉትንም የፓርቲው የድርጅት ጉዳይ ተጠሪ አቶ ዋሲሁን ተስፋዬ አድርገዋል። በአዲስ አበባ ውስጥ የሚኖሩ የኦሮሚያ ክልል የመንግስት ሰራተኞችን በተመለከተ ሳርቤትና ፍላሚንጎ ላይ በዋናነት የሚገኙ ከዚህ ቀደም በአዲስ አበባ ከተማ ውስጥ በአዲስ አበባ ዙሪያ የሚገኙ ኦሮሚያ ከተሞች ላይ ቦታ ተሰጥቷቸዋል። እንደዚሁም አዲስ አበባ ውስጥ ኦሮሚያ ኮንዴሚንየም በሚባል ቦታ ኃይሌ ጋርመንት አካባቢ ኮንዴሚንየም ጭምር ተሰጥቷቸዋል። ይሄ ሆኖ ያለ ግን በአሁኑ ወቅት ደግሞ በድጋሚ በአዲስ አበባ የኦሮሚያ ቤቶች እየታደላቸው መሆኑን አረጋግጠናል። በዚህም መሰረት ከኦሮሚያ ክልላዊ መንግስት ቢሮዎች ሳርቤት አካባቢ ከሚገኘው ጽህፈት ቤት ሁሉም የተመዘገቡ ሰራተኞች ከሰኔ 12 2011 ዓመተ ምህረት በሺዎች የሚቆጠሩ ቤቶች የድልድል ዕጣ ይወጣላቸው ሲሆን የድልድል ዕጣ ለደረሳቸው ሰዎች ደግሞ ሰኔ 16 ድልድል ተካሂዷል። በዚህ ቀን ሁሉም ሰራተኞች የኮንዴም ብሎክ ቁጥርና የቤት ቁጥር በስማቸው ተረጋግጦ ተሰጥቷቸዋል። በተሰጣቸው የቤት ቁጥርም የነዋሪነት መታወቂያ ተዘጋጅቶላቸዋል። ይህንን ለማፈጸም በኦሮሚያ ክልል ጽህፈት ቤት በኩል ኮሚቴ ተቋቁሞ ኮንዶሚኒየም ቤቶቹ በሚገኙባቸው ክፍለ ከተሞች ላይ መታወቂያ እየተሰራላቸው መሆኑን የጥናት ውጤቱ አረጋግጧል። የጋራ መኖሪያ ቤቶችን ለማስተላለፍ የወጣውን መመሪያ በመቀየር በግለሰብ ትዕዛዝ ቤቶች በህገወጥ መንገድ ከታለመላቸው ዓላማ ውጪ ተሰጥተዋል ያለው ኢዜማ እነዚህ ሀብቶች ወደ መንግስት ካዝና እንዲመለሱ ሲልም ጠይቋል። ስልጣናቸውን ያለአግባብ የተጠቀሙ ባለስልጣናትም ተጠያቂነታቸው አይቀሬ ነው ብሏል። ዛሬም በራስ ሆቴል ተከልክያለሁ ብሎ በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ስልጣናቸውን ለግል ጥቅማቸው ወይም የፖለቲካ ትርፍ ለማግኘት የተጠቀሙ ባለስልጣናት ከቦታው ገለል በመደረግ ወደ ሌላ ስልጣን የሚዛወሩበት ሳይሆን ላደረሱት ጉዳትና ለፈጸሙት ወንጀል በህግ አግባብ የሚጠየቁበት ስርዓት ሊበጅ ይገባል። የጥናቱን ግኝት ለፌዴራል ፖሊስና ጠቅላይ አቃቤ ህግ አቀርባለሁ ያለው ኢዜማ ይህንን ተከትሎ የእርምት እርምጃ መንግስት የማይወስድ ከሆነ በቀጣይ ህዝብን በማስተባበር የሰላማዊ ትግል ስልቶችን ለመጠቀም እዘጋጃለሁ ብሏል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ።